ሰላም ጤና ይስጥልኝ ክብራትና ክብራን፣ የተወደዳችሁ እና የተከበራችሁ የሳቱ ቤተሰቦች፣ ለዕለቱ ያዝናቸው መረጃዎች ወደ እናንተ እናደርሳለን። በቅድሚያ አርዕስተ ዜና፣ በአማራ ክልል እርስ በርስ ጦርነቱ አሁንም እንደቀጠለ ሲሆን ትናንትናና ዛሬም በተለያዩ የክልሉ ከተሞች ፋኖ ድሎችን ተጎናጽፏል። ሌላኛው መረጃችን በዛሬው ዕለት በባህር ዳር ከተማ በአቶ አረጋ ቢሮ አቅራቢያ የቦምብ ጥቃት መፈጸሙ ተሰምቷል። በደቡብ ጎንደር ዞን 3 ወረዳዎች ከባድ ዝናብ መጣሉን ተከትሎ በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውን የገለጹ ነዋሪዎች ከ15000 በላይ ነዋሪዎች አስቸኳይ የነፍስ አድን ስራ እንደሚያስፈልጋቸው አመልክተዋል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህና ሌሎች ተጨማሪ መረጃዎችን አጠናቅረናል። አብራችሁን ቆዩ። ጎንደር ባገኘነው ሰበር መረጃ ነው ዜናችንን የምንጀምረው። ዛሬ ማለትም ሐሙስ በነሐሴ 2 2016 ዓ.ም በማዕከላዊ ጎንደር ዞን ደምቢያምባ ቀጠና የአማራ ፋኖ ጎንደር ዕዝ በጌምድር ክፍለ ጦር ባይሸሽም ብርጌድና ታደለና ጓደኞቹ ክፍለ ጦር በጋራ ባደረጉት ታላቅ ጀብድ የጠላትን ኃይል አይቀጡ ቅጣት በመቅጣት 1 ዲሽቃ፣ 2 ብሬልና 2 ስናይፐር፣ በርካታ ክላሽን እንዲሁም ከ40 በላይ ምርኮኛ መማረክ ተችሏል። ወደ ሌላኛው የፋኖ መረጃ ስንሸጋገር የምስራቅ ጎጃሙን ትንቅንቅ እናገኛለን። አማኑኤልን የተቆጣጠረው የአማራ ፋኖ በጎጃም በደብረ ማርቆስና በዙሪያ ውጊያ አካሂዷል። በትናንትናው ዕለት የብልጽግናው ሰራዊት ኃይሉን ሰብስቦ በደብረ ማርቆስ አቅራቢያ ወደ አባ ሊባኖስ የሚባል መስመር አምርቶ ነበር። በአማራ ፋኖ በጎጃም የበላይ ዘለቀ ብርጌድ ፋኖች የማቻከል ወረዳ መዲና አማኑኤል ከተማን ትናንትና ማምሻውን መቆጣጠራቸውም ታውቋል። ተመሳሳይ በደብረ ማርቆስ አካባቢ ወደ አባ ሊባኖስ ያመራው የአገዛዙ ሰራዊት ክፉኛ ተመቷል። ሐምሌ 29 ቀን 2016 ዓ.ም ንጋት ላይ ሰራዊቱ በርካታ ኃይሉን በማሰባሰብ ከደብረ ማርቆስ ከተማ ወደ አባ ሊባኖስ መስመር ለመሻገር መሞከሩን ተከትሎ ፋኖች ተከታትለው 3 ቀናት ከባድ ምት ሲያሳርፉበት ቆይተዋል። መጨረሻም የአገዛዙ ጦር አባላት ባካችሁ ተውን መሮና ልንወጣ ነው በማለት ሲማጸኑ ከቆዩ በኋላ ዛሬ ነሐሴ 1 ቀን 2016 ዓ.ም ተጨማሪ 4 መኪና ሰራዊት በማስገባት ወደ መጡበት ወደ ደብረ ማርቆስ ከተማ ሽምጥ እየጋለቡ መመለሳቸው ታውቋል። ግዛዙ እቅድ የነበረው ኃይሉን አሰባስቦ ወደ አባ ሊባኖስ መስመር በመዝመት የወረራውን ቀጠና ለማስፋት ነበረም ተብሏል። ተመሳሳይ የንጉሥ ተክለ ሃይማኖት ብርጌድ በደብረ ማርቆስ ከተማ ቦሌ ወይም ውሃጋን በመባል በሚታወቀው በሰሜኑ የከተማ ክፍል ውስጥ በመግባት በርካታ የአገዛዙን ጦር ሙትና ቁስለኛ አድርጓል። ብልጽግናው ጦር ኃይሉን ወደ አባ ሊባኖስ ሲያንቀሳቅስ፣ በደብረ ማርቆስ ያስቀመጠው ኃይል ደግሞ አመድ ሆኖ እንደጠበቀው ነው የተነገረው። በዚህም የደብረ ማርቆስ ከተማ ዛሬ ላይ ውጊያዎች እንደነበሩ ለማወቅ ተችሏል። በሌላ በኩል ደግሞ በማቻከል ወረዳ አማኑኤል ከተማን ጨምሮ በሌሎች አካባቢዎች በተመሳሳይ ካምፕ አድርጎ የነበረው የአብይ አህመድ ሰራዊት ክፉኛ መመታቱ ነው የተነገረው። ይህ በእንዲህ እንዳለ የአገዛዙ ሰራዊት ዛሬ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ተኩል አካባቢ ከደብረ ብርሃን ከተማ በመነሳት በሸራ በተሸፈኑ አይሱዚዎች ወደ ሸዋሮቢት አቅጣጫ እየተንቀሳቀሰ እንዳለም ለማወቅ ተችሏል። ዛሬ ሁለት በባህር ዳር ከተማ የቦምብ ጥቃት መፈጸሙ ተሰማ። በባህር ዳር ሁለት ቦታዎች ቀበሌ 4ና ባለ እግዚአብሔር ላይ የቦምብ ጥቃቶች ተፈጽመዋል። አባይ ማዶ አካባቢ ፉት ፉት የተደረጉ የአገዛዙ ክፍሎችም እንዳሉ ለማወቅ ተችሏል። ክልሉ ርዕሰ መዲና ባህር ዳር በአቶ አረጋ ከበደ ቢሮ አቅራቢያ የተፈጸመው ይህ የቦምብ ጥቃት ምን ያህል ጉዳት እንዳደረሰ ለጊዜው አልታወቀም። ይህ በእንዲህ እንዳለ ዛሬ ከሰዓት ባህር ዳር ከተማ ቀበሌ 14 ጉርድማ ኬላ ላይ 4 አድማ ብተናዎችን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ውሽንፈር ጀግኖቹ በጥይት አሳልመዋቸው ተሰውረዋል። ሰው ወደ ኬላ ሲተም አራቱም በሕይወት አልተገኙም። አድማ ብተና የሚባል አጋሰስ የጀኔራል ተፈራ ማሞንና የአማራ ፋኖ መሪ ጀግኖችን ጥሪ አልቀበልም ብሎ ከተማ ውስጥ እንደ ውር አህያ ሲዘዋወር የማያዳግም እርምጃም ተወስዶበታል። የቆሰሉ እንዳሉ የደረሰ መረጃ ያስረዳል ሲል ንስር ብሮድካስቲንግ የዘገበ ሲሆን፣ ክሎም በጣም የሚያስገርመው ከኬላው አለፍ ብሎ ጥበበ ጊዮን ሆስፒታል ህንፃ ውስጥ መከላከያ ካምፕ ሰርቶ ከትሟል። የአህያ ባል ከጅባ ያስጥል ነበር ተረቱ፣ በተግባርም ተሰርቷል ሲል ንስር ብሮድካስቲንግ ዘግቧል። የተ
ቀጣዩ መረጃችን ስንሸጋገር የጎንደርና የጎጃም ፋኖች በመገናኘት አንድነታቸውን አሳይተዋል። አንድነታቸውን አጠንክረው አንዱ ለአንዱ ደራሽ እንዲሆን ተስማምተው የተለያዩ አቅጣጫዎችንም እንዳስቀመጡ ለማወቅ ተችሏል። ጎንደር ዞን የሶስት ወረዳዎች ነዋሪዎች በጎርፍ መከበባቸው ተነገረ። በደቡብ ጎንደር ዞን ሶስት ወረዳዎች ከባድ ዝናብ መጣሉን ተከትሎ በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውን የገለጹ ነዋሪዎች ከ15000 በላይ ነዋሪዎች አስቸኳይ የነፍስ አድን ስራ እንደሚያስፈልጋቸው አመልክተዋል። ፎገራና የሊቦ ከመከም ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽፈት ቤት ባለሙያዎች ትናንትና ረቡዕ ለአሜሪካን ድምጽ ሲናገሩ በሁለት ወረዳዎች በተለይ ከ12 በላይ የሚሆኑ ቀበሌዎች በጎርፍ መከበባቸውን አስታውቀዋል። በቀበሌዎቹ ያሉ 6 ትምህርት ቤቶችና 2 የእምነት ተቋማት በጎርፉ ጉዳት እንደደረሰባቸው የተናገሩት ባለሙያዎች በ3.7 ሄክታር መሬት ላይ የነበረ ማሳ ወድሟል፣ በርካታ የቤት እንስሳትም በጎርፍ ተወስደዋል ብለዋል። ሌላ አሳዛኝ መረጃ፣ በምስራቅ ጎጃም ዞን ዛሬ በደረሰ የመኪና አደጋ የአንድ ተሽከርካሪ ሙሉ ተሳፋሪ በወንዝ ተወስዶ ደብዛው መጥፋቱ ታውቋል። 3 ሰዎች ህይወታቸው አልፏል። ሌሎች 3 ሰዎች ደግሞ ሕክምና እየተደረገላቸው ይገኛል። የሞቱትን ነፍስ ይማርልን። በጎንደር በውሃ ተከበው ያሉ ወገኖቻችንን ፈጣሪ ይድረስላቸው። ወዳችሁና ፍቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለዛሬው ያጠናቀርንላችሁ መረጃዎች እነዚህን ይመስሉ ነበረ። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ያገሬ ልጆች ሻሎም።